ሐምሌ 25 2012 ዓመተ ምህረት በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የኮቪድ-19 የማህበረሰብ ንቅናቄና የምርመራ ዘመቻ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የጤና ሚኒስትሯ ዶክተር ሊያ ታደሰን ጨምሮ ሌሎችም የፌደራል መንግስት የሥራ ኃላፊዎችና የክልል ጤና ቢሮ ኃላፊዎች በተገኙበት ነሐሴ 1 2012 ዓመተ ምህረት ተጀምሯል። የዓለም ጤና ድርጅት ለሁሉም የዓለም ሀገራት በተደጋጋሚ የኮሮና ቫይረስ ስርጭትን ለማወቅ መርምሩ መርምሩ የሚል መልእክት ሲያስተላልፍ ቆይቷል። እስካሁን ባለው ሁኔታም በአገራችን ከ460 ሺህ በላይ ዜጎች ተመርምረው ከ20 ሺህ የሚበልጥ ቁጥር ያለው ህዝብ በቫይረሱ መያዙ ተረጋግጧል። አዲስ አበባ፣ ኦሮሚያና ትግራይ ደግሞ በየቀደም ተከተላቸው ከፍተኛ የኮሮና ቫይረስ ተጠቂ ዜጎች ያስመዘገቡ ሲሆኑ የሐረሪ ክልል ደግሞ ዝቅተኛው ቁጥር ተገኝቶበታል። ስለዚህ የኮሮና ቫይረስ ተጠቂዎች ቁጥር ሲነሳ ታዲያ በቫይረሱ ተያዙ ተብሎ የሚገለጸውን የዜጎች ቁጥር ከመጠራጠር ጋር የተያያዙ ሀሳቦች ሲቀርቡ ይሰማል። ለመሆኑ የኦሮሚያና የትግራይ ክልሎች ለምን በርካታ የቫይረሱ ተጠቂዎች ተገኘባቸው? እንደሚባለውስ የኮሮና ቫይረስ ተያዦችን ቁጥር ከማመን አለማመን ጋር እየተነሳ ያለው ሀሳብ ተራ ግምት ወይስ የተጨበጠ መረጃ? እንዲሁም ከዚህ ሀገር አቀፍ የኮሮና ቫይረስ ምርመራ ዘመቻስ ምን ይጠበቃል? የዛሬው ትኩረታችን ለእነዚህ ጥያቄዎች ምላሽ የሚሰጥ ነው። እንከታተለው። ዛሬ ዕለቱ ነሐሴን የመጀመሪያ ቀን በመጀመር ይዘን በሚቀጥሉት ሳምንታት ከዳር እስከ ዳር ሶስቱን የመከላከያ የጥንቃቄ መንገዶች መራራቅ፣ መታጠብ፣ መሸፈን እነሱን የዕለት የሕይወት ትጥቅ አድርገን በማህበረሰብ ውስጥ የተጀመረውን ግንዛቤ ማስፋት በቸልተኝነትና በመዘናጋት የሚታየውን ወደ ትክክለኛው መንገድ የመግራት ኃላፊነት አለብን ማለት ነው። ምክንያት አልሆንም የሚል ስያሜ ተሰጥቶታል። የ2012 ዓመተ ምህረት የመጨረሻ ሳምንታትን የሚሸፍነው ሀገር አቀፉ የማህበረሰብ ንቅናቄና የምርመራ ዘመቻ። በዚህ ዘመቻ በኮሮና ቫይረስ ዙሪያ ከእለት ወደ እለት ግዴለሽ እየሆነ የመጣውን የህብረተሰብ ክፍል ግንዛቤ መጨመርና ወደ ቀድሞው ጥንቃቄ መመለስ፣ ቫይረሱ በሀገራችን ላይ ያሳረፈውንና ወደፊትም ሊያሳርፍ የሚችለውን ጅራፍ ለማወቅ ደግሞ ምርመራ ማድረግ ዋነኛ ተግባራት ናቸው። የሚጠበቀው ውጤትም እያንዳንዱ ግለሰብ ማስክን መጠቀም እንደ መደበኛ የእንቅስቃሴ አካል ማድረግ፣ የንጽህናን ማጠባበቅን በተቻለ መጠን ያው እንቅስቃሴ ሙሉ ለሙሉ መገደብ ስለማንችል በተቻለ መጠን ግን በምናደርገው እንቅስቃሴ ራሳችንን ርቀታችን ጠብቆ የመሄድን ባህል እንዲያደርገው፣ ይሄ ደግሞ በሁሉም ክልሎች እና በሁሉም የሀገራችን ክፍሎች ይሄ ነገር እንዲጠናከር ትልቁ የምንጠብቀው እንግዲህ የዚህ አይነት የባህሪ ለውጥ በማህበረሰብ አቀፍ ደረጃ እንዲመጣ ነው። ከዛው ጎን ለጎን ግን በሚደረጉ ምርመራዎች ደግሞ የበለጠ ምን አይነት የወረርሽኝ ሁኔታ ላይ ነን እንደ ሀገር የሚለውን ካሁን ካለንበት አሁን የምናውቀው እውቀት አለን። አሁን ከምናውቀው የተሻለ አውቀን ቀጣይ ውሳኔዎቻችንም ለመደገፍ ያግዘናል። እነዚህ ደግሞ የታመሙ ምን ለያቸውን ደግሞ ቶሎ ለይቶ የበሽታው ስርጭት ደግሞ እንዲገደብ ቶሎ እንዲወርድ ለማድረግም ያግዘናል ማለት ነው። ዶክተር ሊያ እንዳሉት በቀጣዮቹ ሁለት ሳምንታት ውስጥ ከ200,000 ለሚበልጡ ዜጎች የኮሮና ቫይረስ ምርመራ ይደረጋል። ይህን የምርመራ ቁጥር ታዲያ አሁን ባለው የቫይረሱ የስርጭት መጠን ለክተው በቫይረሱ የተያዙ 9,000 የሚሆኑ ዜጎች እንደሚገኙ ተገምተዋል ብለዋል። ክልሎች ደግሞ አብዛኛውን የምርመራ ኮታ ወስደው በይበልጥ የነዋሪዎቻቸውን ሁኔታ እንዲለኩ ይደረጋል ነው ያሉት። እስካሁን ባለው ሁኔታ ከአዲስ አበባ ቀጥለው በርካታ የኮሮና ቫይረስ ተያዥ ዜጎች ቁጥርን የመዘገቡት የኦሮሚያና የትግራይ ክልሎች ሲሆኑ ለዚህ የተያዥ ቁጥር መብዛት ምክንያት የሚያደርጉት ደግሞ የተመርማሪዎች ቁጥር ብዛትን ነው። ቁጥሩ የጨመረው በባለፉት ውስን ቀናቶች ነው። ይሄ ደግሞ ከምን ጋር ያያዛል ብለን ስና የተገኘበት አካባቢ ነው። የተገኘበት አካባቢ ለምሳሌ ዱከም ከተማ ውስጥ ከአንድ የሀዘን ስነ ስርዓት ጋር ተያይዘው ወደ 55 ሰው ነው ቫይረሱ የተገኘባቸው። እንዲሁ በቡሊሆራ ከተማም ወደ 44 አካባቢ ሰው። ስለዚህ አንድ ቦታ ላይ አንድ ፋብሪካ ውስጥ አንድ ሰው በሚገኝበት ጊዜ ከጥንቃቄ ጉድለት አብዛኛው ሰው ቫይረሱ እየተገኘበት ነው ያለው እና ለዚህ ነው ህዝብ የሚበዛባቸውን አካባቢዎች እና አጋጣሚዎች መጠንቀቅ በጣም ተገቢ ነው የሚባለው ማለት ነው።
ከዛ በተጨማሪ የመርመራ አቅማችንን ባሳደግን ቁጥር ቫይረሱ የሚገኝባቸው ሰው ቁጥር ይጨምራል። ብዙ ስመረምር ብዙ ታገኛለህ፣ ብዙ ስታገኝ ብዙ ትይዛለህ። ስለዚህ ከማህበረሰቡ ታስወጣቸዋለህ ማለት ነው። ይሄን ስትራቴጂ ነው የምንከተለውኛ። በመርመርን ቁጥር ብዙ እንደምናገኝ ካየን፣ ስለዚህ እነዚህ ሰዎችን ያከምን እነዚህ ከማህበረሰቡ ያወጣን የስርጭቱ ሁኔታ መግታት ትልቁ ስትራቴጂያችን ነው የሚሆነው ማለት ነው። ከክልሎች አነስተኛውን የኮሮና ቫይረስ ተያዥ ዜጎች ቁጥር ያስመዘገበው ደግሞ የሐረሪ ክልል ነው። እዚህም ክልል ታዲያ የምርመራ ጉዳይ ይነሳል። የክልሉ ጤና ቢሮ ኃላፊ ቁጥሩ የቀነሰው ቫይረሱ ቀንሶ ሳይሆን የተመርማሪው ቁጥር ስለቀነሰ ነው ይላሉ። አሁን ከመረመር ነው በጣም ዝቅተኛ፣ እስካሁን ድረስ 10984 አካባቢ በእኛና በሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ አለ። በእኛ ክልል ውስጥ አንድ ላይ በጋራ የመረመር ነው። በእኛ በሪጅናል ላቦራቶሪ ብቻ ከ5522 በላይ ናሙናዎቹን መርምረናል። በዚህ የተገኘ ቁጥር ነው ይሄ። ስለዚህ ምርመራችንን ከፍ ባረግን ቁጥር የቫይረሱ ስርጭት ከዚህ በላይ ነው የሚጠበቀው። ስለዚህ ቁጥሩ ከዛ አኳያ ነው መታየት ያለበት። ነገር ግን ለህዝብ ሬሽዮ ስናካፍል የምናገኘው ሬሽዮ ሐረሪ ክልል በጣም ከፍተኛ የቫይረስ ስርጭት መጠን እንዳለ ነው የሚያሳየው። እስካሁን ድረስ የኦሮሚያ ክልል ከ49,000 በላይ ዜጎችን ሲመረምር የትግራይ ክልል ደግሞ ከ22,000 በላይ መርምሯል። ምንም እንኳን እነዚህ ክልሎች ከመረመሩት ቁጥር አንጻር ከፍ ያለ የኮሮና ተጠቂዎች ቢያስመዘግቡም በአማራ ክልል ያለው ውጤት ግን ብዙ መመርመር ብቻውን ብዙ የተያዙ ቁጥር እንደማያስገኝ ያሳየ ነው። የአማራ ክልል እስካሁን ባለው የምርመራ ሂደት ከ37,000 በላይ ለሚሆኑ ዜጎች የኮሮና ቫይረስ ምርመራ አድርጊያለሁ ብሏል። ይህም በምርመራ መጠን ከኦሮሚያ ክልል ዝቅ ከትግራይ ክልል ደግሞ ከፍ ያለ ቁጥር ነው። ይሁን እንጂ እስካሁን ከክልሉ የተመዘገበው የኮሮና ቫይረስ ተያዥ ዜጎች ቁጥር 646 ሲሆን በሀገራችን ካሉ የኮሮና ቫይረስ መዳረሻ ክልሎች ውስጥም በአምስተኛ ደረጃ ላይ አስቀምጦታል። ይህ ታዲያ በክልሉ ያለው የቫይረሱ ስርጭት መጠን ከሌሎች ክልሎች አንጻር ዝቅተኛ እንደሆነ ማሳያ ነው። ዝቅተኛ የመሆኑ ምክንያትም እንዲህ ይገለጻል። ችግሩ በተከሰተበት ጊዜ ሎክዳውን አድርገን ነበር። እነዚህ ከተሞች ላይ አራቱ ከተሞች ላይ እነዚህ ኮንታክት ያለባቸው በሚባሉት ቦታዎች ላይ ሎክዳውን አድርገን ነበር። ምንም አይነት እንቅስቃሴ ዘግተን ነበር በሰዓቱ። ይሄ እዛ ያለውን የበሽታውን ስርጭት ለመቆጣጠር ችለናል። ከዛ በክልላችን ውስጥ በሰራነው ሰርቬይ አብዛኛው ፐርሰንት ወደ 81% የሚሆነው ስለ ኮሮና ቫይረስ መተላለፊያ፣ ስለ ኮሮና ቫይረስ የሚያመጣቸው ችግሮች አይነቱን ምን ማድረግ እንዳለበት ያውቃል። ስለዚህ አስፈላጊው ጥንቃቄ ሲደረግ ነበር ማለት ነው። አሁን ግን ህብረተሰቡ ምን አመጣ? አብዛኛው ሰው ድኖም ሲወጣ ቫይረሱ አለ ግን እኛን አያጠቃንም የሚል ሀሳብ ማምጣት ጀመረ። ስለዚህ አሁን የኮሚኒኬሽን ስትራቴጂያችንን ቀይረን ስለ ቫይረሱ ምንነት እናውቃለን ግን እኔንም ያጠቃኛል የሚል አይነት ያስተሳሰብ ሂደት እንዲመጣና የባህሪ ለውጥ እንዲመጣ ከዛ ባሻገር ህግ የማስፈጸሙንም ስራ እየሰራን ያለ ነው። ሁሉም ክልሎች ይህ አሁን የተጀመረው የማህበረሰብ ንቅናቄና የምርመራ ዘመቻ በጣም ጠቃሚ እንደሆነ ይናገራሉ። የትግራይ ክልል እንደውም በጥቂት አካባቢዎች ላይ ቀድሞ ስራውን እንደጀመረ ገልጿል። በአሁኑ ሰዓት በአገራችን ቫይረሱ ከተገኘባቸው ዜጎች ከ90% የሚበልጡት ምንም አይነት ምልክትና ህመም የሌላቸው ሲሆን፣ እንደነዚህ ያሉ ሌሎች ዜጎችም በሽታውን ወደ ሌሎች ሳያሰራጩ ለመያዝ ይህ የምርመራ ዘመቻ ወሳኝ መንገድ ነው ተብሏል። በዚህ መሰረት በቀጣይ ቀናት የምንሰማቸው በኮሮና ቫይረስ የሚያዙ ዜጎች ቁጥር እየጨመረ ይሄዳል ማለት ነው። ስለ ኮሮና ቫይረስ ተያዥ ዜጎች ቁጥር ካወራን አይቀር ግን እዚህም እዚያም የሚናፈሰውን ወሬ እናንሳ። ወሬው በየዕለቱ የሚነገረው በኮሮና የተያዙ ሰዎች ቁጥር ሆን ተብሎ እየተደረገ ያለ እንጂ በእርግጥም ይህን ያህል ሰዎች እየተያዙ አይደለም የሚል ነው። የዶክተር ሊያ ታደሰ ምላሽም የመጀመሪያው የትኩረት ርዕሰ ጉዳያችን ማጠናቀቂያ ነው። እንግዲህ ብዙ ጊዜ ቁጥሩ ሲያንስ መንግስት እየደበቀን ነው ይባላል። ቁጥሩ ሲጨምር ደግሞ መንግስት ለፖለቲካ ፍጆታ ጨምሮታል ይባላል። ስለዚህ በሁለቱም አቅጣጫ የዚህ አይነት እሳቤዎች እንግዲህ ህብረተሰቡ ሊያስተናግድ ይችላል። ነገር ግን ይሄ ዓለም አቀፍ ወረርሽኝ ነው። ዘርን ምን እድሜ የሚለይም አይደለም። ስለዚህ ያለውን እንግዲህ የሚደረጉ ምርመራዎችም በግልጽ በሆነ መልኩ ናሽናል በሆነ ሲስተም ከየክልሉ እየተሰበሰቡ ውጤቶች ይመጣሉ። ያንንም ለማህበረሰቡ በየቀኑ ለማሳወቅ እየተሞከረ ነው። ስለዚህ ይሄን ማድረግ የሚያስፈልግበት ምንም ምክንያትም የለም። የወረርሽኙ መጨመር እንደ ሀገር የሚጠቅመን ነገርም የለም። ስለዚህ ያለውን ነገር ባወቅነው ልክ ማሳወቅ እየሞከርን ነው ማለት ነው።